የትምህርት ዘርፎችና ካምፓሶች ያው ተልከዋል። ስለዚህ እነሱን እንቀበላለን። የቅድመ ድህረ ምረቃ የተከታታይ መርሃ ግብርና የርቀት መርሃ ግብር ተማሪዎችንም እንቀበላለን። ስለዚህ በዚህ ዓመት እንግዲህ በርከት ያሉ ተማሪዎችን እንደከዚህ ቀደሙ እንቀበላለን ማለት ነው። ዳይሬክተሩ አያይዘው ተማሪዎች ምዝገባን በተመለከተ ለሚኖራቸው ማንኛውም ጥያቄ የዩኒቨርሲቲውን ድረገጽ በመጠቀም ምላሽ ማግኘት የሚችሉ መሆኑን ገልጸዋል። የባህር ዳር ዩኒቨርሲቲ ሬጅስትራር ዳይሬክቶሬት ዌብሳይትም ፌስቡክም በማየት ስልክ መደወልና መጠየቅ ይቻላል። ብዙ ተማሪዎችም እየጠየቁ ነው። ስለዚህ ቀኑን ነው በተለይ እንደውም እኛ ዌብሳይት ላይ ፌስቡክ ላይም እንጠቀማለን። ማስታወቂያ የምንጠራው አብዛኛውን ጊዜ በዌብሳይታችንና በፌስቡክ ነው። ስለዚህ የባህር ዳር ዩኒቨርሲቲ ዌብሳይት በማየት ማረጋገጥ ይቻላል እና እነዚህን ነገሮች በመጠቀም የበለጠ ነገሮች ማረጋገጥ ይቻላል። የባህር ዳር ዩኒቨርሲቲ የ2010 አካዳሚክ ካለንደርም ዌብሳይታችን ላይ ስለተጫነ እያንዳንዷን ፕሮግራም አንድ የቅድመ ምረቃም ሆነ ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ ፕሮግራሞች ሁሉም አጠቃላይ በአመት ውስጥ የሚከናወኑ ፕሮግራሞች እዛ ስለተጫኑ ያን ማየት ይቻላል። ተመልካቾቻችን በመከታተል ላይ የምትገኙት በአማራ ብዙሃን መገናኛ ድርጅት